ሰላም ጤና ይስጥልን ተመልካቾቻችን። በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን እንግዳ ስቱዲዮ ጋብዣለሁ። የዛሬው እንግዳዬ የሐዋሳ ከተማ አሰልጣኝ ዘራይ ሙሉ ነው። አብራችሁን ቆዩ። እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነህ? አሎ ሰላም ነኝ። እንዴት ነበር ፕሪሚየር ሊጉ? እንዴት ነበር የድሬዳዋ ቆይታ? የመጨረሻው ሳምንታት እዛ ስለነበረ የድሬዳዋ ቆይታ ያው አንደኛው ጥሩ ነገር አሳልፈናል ማለት ይቻላል። አንደኛው ሜዳው ጥሩ ነው፣ ወል ትንሽ ሙቀት ቢኖረውም ግን ለመጫወት ምቹ ነውና ክለቦች ራሳቸውን የሚያዩበት፣ አሰልጣኞቹም የሰሩትን ስራ የሚያዩበት ነው፣ ተጫዋቾቹም ደግሞ አቅማቸውን የሚፈትሹበት ሜዳ ነው ብዬ ነው የማስበውና እንደ ሀገር እንደዛ አይነት ሜዳዎች በሌላውም ክልል ላይ ቢኖር ቢያንስ ወደፊት ጥሩ የብሔራዊ ቡድን ተጫዋቾች ማፍራት ስለሚቻል ጥሩ ሜዳ መኖሩ ራሱ ለአንድ ለእግር ኳሳችን ትልቅ አስተዋጽኦ አለውና የድሬዳዋ ሜዳ ደግሞ አንዱ ባለ ታሪክ ነው። አንድ አሻራ ጥሎ አልፏል ብዬ አስባለሁ ለእግር ኳሱና በጣም ደስተኞች ነበርን በድሬዳዋ። ከድሬዳዋ ላይ ከነበረ ቆይታ ሳንወጣ ለአንተ እንዴት ነበር? በውጤታማነት የድሬዳዋ ቆይታ ምን ይመስል ነበር? የድሬዳዋ ያው ከድሬዳዋ ስለጀመርሽ ነው። ድሬዳዋ መጥፎ አልነበርንም በእንቅስቃሴ በተለይ ወጣቱ ውጤቱም ሙሉ በሙሉ ባናሳካውም ግን በእንቅስቃሴ ደረጃ የተሻለን ነበርን። ቲማችን ኳስ ይዞ ይጫወታል፣ ጎል ጋ ቶሎ ይደርሳል፣ ማራኪ ኳስን ይጫወት ነበርና የተሸነፍናቸውም ጨዋታዎች በእንቅስቃሴ ጥሩ ሆነን ያው በራሳችን አንዳንድ ስህተቶች ተሸነፍን እንጂ ካደረግናቸው ሰባት ጨዋታዎች ያው ሶስቱን አሸንፈን አንዱን አቻ ወጥተን ሶስቱን ተሸንፈናል። የተሸነፍናቸው ጨዋታዎች ግን እጅግ የሚያስቆጩ ነበሩ። እስከ መጨረሻው 90 ደቂቃ በባከነ ሰዓቶች ጎሎች እየተቆጠሩ ውጤት አጣን እንጂ እንደ ቡድን ስናየው እንደ ቲማችን እንቅስቃሴ ደግሞ በደንብ ያየንበት ነው ብዬ ነው የማስበው እና በእንቅስቃሴ ደረጃ እጅግ በጣም ጥሩ ነበር ማለት ይቻላል። አሁንም ከድሬዳዋ አልወጣም። ኢትዮጵያ ቡናና ሐዋሳ ከተማ ያደረጉት ጨዋታ ለተመልካች እጅግ በጣም አዝናኝ፣ ይሄ በውጤትም ረገድ እንደዚህ አይነት አጋጣሚዎች በጣም ከረጅም ጊዜ በኋላ ተጠብቀው የሚገኙ ናቸውና የፈጠረባችሁ ስሜት በዛ ደቂቃ ደስታችሁን ሳትጨርሱ ጎል አስተናግዳችኋል እና እንዴት ነበር ስሜቱ? ስሜቱ ያው ለአግቢው ቡድን እጅግ በጣም ከፍተኛ ደስታ ነው፣ ለገባበት ቡድን ደግሞ ትልቅ ሐዘን ነው። ግን የዛን ቀን የነበረው ጨዋታ ያው 2-0 እየተመራን ነበር እስከ 83ኛው ደቂቃ ድረስ። ስለዚህ ያ ተስፋ እንደማንቆርጥ ያየንበት ነው። ከዛ በኋላን 2:30 ይሆን ነው የባከነ ሰዓት ነው የመጨረሻ ማለት ይቻላል ኮርና ኳሱ ራሱና አንዳንድ ያው በዛ ሰዓት ላይ ብዙ ውጥረቶች ነበሩ፣ ኮንሰንትሬሽን ሉዝ ታደርጊያለሽና ያ ነው የተፈጠረብን። በዛ መንገድም እነሱ ብዙም ያው ስኮር ሲያደርጉ አጋጥሞን ስለማያውቅ ብዙም ትኩረት አልሰጠን ማለት ይቻላል እና ያንን ኳስ አገቡ ያው ተጠቀሙ። ግን እግር ኳስ ነው፣ አልፎ አልፎ እንደዚህ አይነት ነገር ያጋጥማል። ግን ምንድን ነው የሚያስተምረው? ዳኛው ፊሽካውን እስከሚነፋ ድረስ ሁል ጊዜ ተስፋ፣ የተመራ ቡድን ደግሞ ተስፋ እንዳይቆርጥ የመራውም ደግሞ ጨዋታው እንዳላለቀ አውቆ ጠንክሮ መስራት እንዳለበትና ሜዳውን ውጤቱን ለማስጠበቅ ትልቅ ትኩረት ማድረግ እንዳለበት የሚያስተምር ነውና በአንድ በኩል አስተምሮናል። ያው ሽንፈቱ እንዳለ ቢሆንም ግን የቡድናችንን ተስፋ ለመቁረጥ እስከ መጨረሻው ድረስ የሚታገል ቡድን እንዳለን ያየንበትም ስለሆነ በአንድ በኩል ሞቲቬሽን ሆኖናል። በአንድ በኩል ደግሞ እግር ኳስ ነው እንደዚህ አይነት ነገር ይከሰታል የሚለው እንድንወስድ አድርጓል። በአንደኛው በኩል ደግሞ ባለቀ ሰዓትም ጎሎች ሊገቡ እንደሚችሉ ማየት ችለናል እና ብዙ ነገር የነበረው ጨዋታ ነው። በተለይ ከውጤቱም በእንደዛ ደቂቃዎች ጎል ከመስተናገድም በላይ ከሐዋሳ ወጣት ቡድን የተገኘው በአሁን ሰዓት በፕሪሚየር ሊጉ ምርጥ በሚባለው አጥቂ መስፍን ነበር ሁለቱንም ጎሎች ማስቆጠር የቻለው እና ያው እሱም ጎሉን አስቆጥሎ ቀድሞ ክለቡ ላይ ምንም አይነት ሴሌብሬሽን ሲያደርግ አላየንም። መስፍንን አጥተነዋል ትላላችሁ? ማለት ያው መጀመሪያ መስፍንም ስወጣ ያው ክለባችን
የሆነት በዛ ሰዓት ከዛ በኋላ እንደማ አንድ አዲስ አምቡድናችን ዘንድሮ በተለይ ፊት ላይ እየተነገነባ የነበረውና መስፍን ያው ጥሩ ተጫዋች ነው። እኛ ጋር በነበረ ሰዓት በጣም ጠንካራ ልጅ ነው። ባንዳንድ ያው የተሻለ ነገር ስላገኘ በሰዓቱ ክለቡን ለቋል። ክለቡ ላይ ያቆየው ግን ብዙ ጥረት አድርጓል። የተሻለም ነገር በሰዓቱ ቀርቦለታል። ያው እሱ ግን ያው ወጥቶ መጫወትን ምርጫው ስላረገ በሰዓቱ ወጥቷል። ከዛ በኋላ ከወጣ በኋላ ግን ዘንድሮ ነው በተለይ አምና ከነበረው ልክ ዘንድሮ በተለሱንም በተለይ ወደ ከሰባት ከስምንት ጨዋታዎች በኋላ እንደ አዲስ ነው የተነሳውና አሁን የሚያሳየው ፐርፎርማንስ እጅግ በጣም ለክለቡ ብቻ ሳይሆን ለሀገርም ጭምር የሚጠቅም ነውና መስፍን ተጽዕኖ እንደሚፈጥር መጀመሪያም ጠብቀነው ነበር፣ ምክንያቱም በሚያሳየው ነገር። ግን እሱን ለማቆም በራሳችን መንገድ ዝግጅት አድርገን ነበር። ጎሎች የገቡት ግን እሱ በመናቀው ኳሊቲ ተጠቅሞ ሳይሆን የራሳችን አንደኛው የበረኛና የዲፌንሳችን ያጀማመር ችግር ኳሱ መሃል ላይ ተቆረጠ። ያ ኳስ ነው ምክንያቱም ፉልባኮቻችን ለመጫወት ወጥተው ነበር። በዛ የተጣለውን ኳስ ነው የተጠቀመውና ጥሩ ፖዚሽን ላይ ስለነበር ስኮር አድርጎብናል። ሁለተኛውንም ጎሉን ሲያገባብን ያው ፓንች በረኛው ፓንች ያደረገውን ኳስ ሁለተኛውን ኳስ ወደ በረኛ ወደ ልጁ መጠጋ ሲገባቸው ቆሞ ስለነበሩ አክርሮ ከርቀት የመታው ኳስ ሁለተኛ ጎል ሆኖ አስቆጥሯልና ይሄን ያህል ተጽዕኖ እንደሚፈጥር ብናቅም እንደዛ ነው ጎሎቹን ያገባል የሚል እንትኑ አልነበረም በጊዜው። ነገር ግን ከረፍት በኋላ ግን ያው ተጨማሪ ጎሎቹ እንዳይገቡ የሱንም እንቅስቃሴ ለማቆም የሰው ለውጥ አድርገን እንቅስቃሴውን ወደፊት በተለይ እንዳይሄድ አድርገን እኛም ከዛ በኋላ ጎላችንን እየጠበቅን ጎል አግብተናቸውን ነው የተፈጠረውና ወደ መስፍን ስመጣ መስፍን እውነት በአሁን ሰዓት ላይ ጥሩ ተጫዋች ነው። ጥሩ ተስፋ የሚጣልበት ለሀገርም ጭምር ነውና መስፍን ከጉዳት ሁሉ ጊዜ ነፃ የሚሆን ከሆነ ለብሔራዊ ቡድንም ሆነ ፕሮፌሽናል ሆኖ መጫወት የሚችል ልጅ ነውና ትልቅ ተስፋ ያለው ልጅ ነው። ገና በጣም ወጣት ልጅ ነው። ለሐዋሳም ብቻ ሳይሆን ለኢትዮጵያ ብሔራዊ ቡድንም ሐዋሳ ብቻ የሚኮራበት አይደለም ልጁና የብሔራዊ ቡድንም ተስፋ ስለሆነ ወደፊት በርትቶ ከሰራ ይሄን ያሳካል ብዬ ነው ማስበው። የዛሬ አመት በኢትዮጵያ ቡና ቤት ልክ ሐዋሳ ለቆ ከመጣ በኋላ እሱና ብሩክ ሐዋሳ ላይ ምን አይነት ነገር ሲያደርጉ እንደነበረ በጣም ይታይ፣ በቃ በግልጽ ልዩነት ፈጣሪ ነበሩ። ግን ወደ ኢትዮጵያ ቡና ከመጣ በኋላ ጥሩ የሚባል ጊዜ አላሳለፉም። ብዙ ሰዎች በብቃታቸውም ሲጠራጠሩ ነበር። እንደዛ አይነት መጠራጠር እንደ አሰልጣኝ አንተ ጋር ደርሷል? በፍጹም ምክንያቱም የልጆቹን አቅም አውቃለሁ። ምንድን ነው አንዳንዴ ቶሎ ትላመጃለሽ፣ አንዳንድ ተጫዋች ደግሞ ቶሎ አይላመድም። እና ለምሳሌ አሁን ሱሌማን አሊ እኛ ጋር ስናመጣው አምና ከነበረው ዘንድሮ የሚያሳየው ፐርፎርማንስ እጅግ የተሻለ ነው። ምክንያቱም አምናም ነበር ሲጫወት ነበር፣ ቋሚ ተሰላፊ ነበር፣ ግን እንደ ዘንድሮ ተጽዕኖ አልፈጠረም። አሁን ቡድኑን እየለመደ ሲመጣ የእኛን አጫወት እሱን ደግሞ ሲረዳው የራሱን ኳሊቲ ሲጨምር ጥሩ ነው የሚሆነው፣ ጥሩ ተጫዋች ምንጊዜም። እና መስፍን ያንን ያደረገው መስፍን ሲመጣ የተቸገረው ያው የቡናና የሐዋሳ የአጫወት ዘይቤ ይለያያል። ስለዚህ ወደ ቡና አጫወት ለመምጣት ጊዜ ወስዶበታል እና አሁን ግን በትክክለኛው ሰዓት ተነስቷል ብዬ ነው ማስበው። እሺ ዘራይ፣ አጠቃላይ ስለ 22ቱ ሳምንታት የፕሪሚየር ሊግ ቆይታ እናንሳ። የመጀመሪያ ሳምንታትን በተሻለ አጀማመር ጀምሯል ሐዋሳ። በተለይም እስከ ስድስተኛ ሳምንት ካልተሳሳትኩ ሽንፈት አልነበረም ቡድኑ ጋና። በዛ አጀማመር መቀጠል የተሳነው ለምንድን ነው? ከዛ በኋላ ደግሞ በጣም አስቸጋሪ ጊዜያትን ሲያሳልፍ ነበር ቡድኑ። እንደ ቡድን ተከታታይ ሽንፈቶችን ሲያስተናግድ ነበር። ምንድን ነው ይሄ የተፈጠረው? ቅድም ያው ከድሬዳዋ ስለጀመርሽ ነው። ከመጀመሪያው ስንጀምር ወደ አምስት ሳምንታት ያው ቲማችን እጅግ በጣም ጥሩ የነበረበት እረፍት እስከምንወጣ በቃ አምስቱ ጨዋታ በኋላ እረፍት ነበር። በአምስቱ ጨዋታ ላይ ያሳየነው ፐርፎርማንስ እንደ ቡድን የምንጫወትበት ነገር በጣም እጅግ በጣም ጥሩ ነበር። ከዛ በኋላ በስድስተኛ ሳምንት ነው ከንግድ ባንክ ጋር ስንጀምር ጅማሬያችን በፍጹም ልክ ያልሆነ ይዘነው የነበረውን ነገር ጥለን የገባንበት የተጫዋቾች የራስ መተማመን የወረደበት የቡድን አንድነት ፈርሶ የነበረበት ነውና ይሄን ደግሞ ያው
አንዳንድ እግር ኳስ ላይ ብዙ ነገሮች አሉና በተለይ ተጫዋቾች ውስጥ አንድ ካልሆኑ ተነሳሽነት ከሌለ ቡድን ሁሉ ጊዜ ዋጋ ይከፍላልና ቡድናችን ላይ ያጋጠመው ይሄ ነው። ይሄም የሆነው ሲኒየር ተጫዋቾች ነበሩን በሰዓቱ ቲሙን እየሰራ ነው በእነሱ ነው። እነዛ ተጫዋቾች ከቲም ይልቅ ራሳቸውን በማስቀደማቸው ቡድን ውስጥ ሁለት አይነት ቡድን እንዲኖረን አርጓል። ያ ማለት ምንድነው? አንዳንዴ ኳሊቲ የሆኑ ተጫዋቾች ሲኖሩ እኔ የተሻልኩ ነኝ የሚል ነገር አስተሳሰብ ውስጣቸው ስለሚኖር ከቡድን ይልቅ ራሳቸውን አስቀድመው ስለነበር ቲማችን በተከታታይ ከዛሬ አንደኛው ሳምንት ስንሸነፍ ሁለተኛው እናስተካክላለን ይያልን ካንድም ወደ 5 ተከታታይ ጨዋታዎች እንድንሸነፍ ሆኗልና በእኛም ስራ ላይ ተጽዕኖ ፈጥሯል፣ ጫና ፈጥሯል፣ ተጫዋቾቹ ላይም ትልቅ ጫና ፈጥሯል። ግን ያው ችግሩን መጨረሻ ላይ ስንለይ ሁለት ተጫዋቾች ላይ የዲሲፕሊን ውሳኔ ከሰጠን በኋላ ቲሙን ወደ ነበረበት ነው የመለስ ነው። ይሄን ስናረግ ግን ያው የቲሙ ድክመት ሆኖ የነበሩት በእነዚህ ሰዎች አለመግባባት፣ በእነዚህ ሰዎች ግሩፕ መፍጠር የቲሙን ስፕሪት አፍርሰው ስለነበሩ ሲሪየስ እርምጃ ነው የወሰድነው። ምክንያቱም ከምንም በላይ ከማንም በላይ ቲም መቅደም አለበት ብዬ አምናለሁ። ስለዚህ ቲም ሲኖር ተጫዋቹ የሚኖረው ከራሳቸው በላይ ቲሙ ማስቀደም ሲገባቸው ራሳቸውን በማስቀደማቸው ለለበቱት ማሊያ ክብር አልነበራቸውም በሰዓቱና በነዛ ተጫዋቾች ላይ እርምጃ ስንወስድ ልጆቹን ቀሪ ልጆቹን በማስተካከል ወደ ነበረበት ወደሚታወቅበት ቲም ስፕሪት መልሰን ወደ አሸናፊነት ተመልሰን ከአምስቱ ጨዋታዎች አስቸጋሪ 5 ሳምንታት ጨዋታዎች በኋላ ድቻን ነበር ያገኘነው። አጋጣሚ ሆኖ አንዳንዴ እግር ኳስ ላይ የሚያጋጥም ነገር ቢሆንም ከአንድ ቲም አንደኛው ቲም ቢያንስ ባላንስ ለማድረግ አንደኛው ላይ ሉዝ ብታረጋ አንደኛው ላይ ለምትነሽበት ቲም አልነበረም በሰዓቱና ከባንክ ተጫወተን። ባንክ ባውን ሰዓት ላይ እጅግ በጣም ጥሩ ነው። ከዛ ከባህር ዳር ነው ባህር ዳር በጣም ጥሩ በነበረ ሰዓት ነው ያገኘነው። ያኛውን ሽንፈት ሳንወጣ እንደ የቲሙ ጥንካሬ ራሱ ሌላ ተጽዕኖ ፈጠረብን። ሶስተኛው ከጊዮርጊስ ጋር የተገናኘ ነው። ሽንፈቶች ሁሉ ጊዜ እየበዙ ሲመጡ ልጆች ፍርሃት ውስጥ ስለሚገቡ ፍርሃትና ጭንቀት ካለ ስህተት ትሰሪያለሽ። ስለዚህ የጊዮርጊስ ደግሞ እንደዛ መሆኑ ደግሞ ትንሽ ቲማችንን ይበልጥ አወረደው። በተለይ ሶስቱም ያገቡብን ጎሎች ባንክ 3-0፣ ጊዮርጊስም እንደዛው ከባህር ዳር ጋር 2-1 ነው ያለቀው። የባህር ዳር ራሱ የተፈጠረው ባለቀ ሰዓት ላይ ያገባ ነው ጎል መሻሩ ሌላው ተጽዕኖ ፈጥሮ ነበር ለጊዮርጊስ ጨዋታና እነዚህ ሶስቱ ጨዋታዎች ላይ ቡድናችን የቲም እንቅስቃሴ አይታይበትም ነበር ቀደም እንደገለጽኩትና ይሄ እነዚህ መደራረቦች ቲሞች ጠንካራ መሆናቸው እኛ ቲም ውስጥ እንደዛ አይነ ነገር መኖሩ ይበልጥ ውጤቱ እንድናጣ አድርጓልና ከዛም በኋላ ግን ከሶስቱ ጨዋታ በኋላ ለተወሰነ ቀን ተቋረጠ ሊጉ። በዛ መሃል ለማስተካከል ሞከርን፣ ልጆቹንም እርምጃ ወሰድነው ከጊዮርጊስ ጨዋታ በኋላ ነው። ከዛ ስንመለስ አሁንም ከቡና ነው ቡናን ያገኘ ነው። ቡና በጣም ጥሩ በነበረ ሰዓት ነው። እኛ ደግሞ ችግሮቻችንን ይዘን ችግር ለመቅረፍ እየተጫወትን ነበርን በሰዓቱ። ከቡና ጋር ስንገናኛው ቀደም እንዳልኩሽ ፍርሃቶች ራሱ የፈጠሩ ስህተት የመጀመሪያውን ፔናልቲ፣ ሁለተኛውን ደግሞ በረኛችን ጎሉን ለቆ ወጥቶ እሱንም መስፍን ሁለቱንም ጎሎች አስቆጥሮ 2-1 አለቀ። አግብተናቸው ሆነን ነበር። በዛ መሃል ሁለተኛውን አገቡና የሽንፈቱ ላይ እንደገና ሽንፈት መደራረቡ ልጆች ቀጣይ ጨዋታዎችን መፍራት ጀመሩ። በተለይ ሲኒየር ተጫዋቾች አንዳንድ ተጫዋቾች ካልሆኑ በስተቀር የሽሽት የህመም እንትን ነው ምናምን በሚል ጌሞች ይሸሻሉ ሽንፈቶች ሲደራረቡና ለአሰልጣኝ በጣም አስቸጋሪ ነው የሚሆነው አንድ ሽንፈት በኋላ ወደ አሸናፊነት ለመምጣትና በሰዓቱ ሽንፈቶቹ እየተደጋገሙ መጡ። መሀል ላይ ጥሎ ማለፉን መከላከያን አሸንፈን ሄድን እንጂ በቀጥታ አራተኛው እንደዛ ቢሆን ኖሮ አስቸጋሪ ነበር። አይደለም ለነሱ እኛም ክለቡን ልንለቅ እንችል ነበር።
ግን መሃል ላይ መከላከያ ማሸነፋችን መከላከያ ደግሞ እየመራ የነበረ ቡድን ነው ጥሎ ማለፉ ላይ ተገናኘነው ትንሽ ለመንሰራራት ሞክረን ነበር ቡናንም በዛ ነበር የሄድነው ግን አጋጣሚ ሆኖ ተሸነፈን ግን ስንሸነፍ ባለፉት ከነበሩ ሶስቱ ጨዋታዎች ላይ የተሻለ ነው በእንቅስቃሴም ደረጃ ጎል ጋር በመድረስ ያጫወት ስታይላችንም የተሻለ ነው በአጠቃላይ አጫወት ስታይል ላይ ቀየርነው ምክንያቱም መጀመሪያ ሰርተን የነበራቸው ልጆች አፍርሰን ነው እንደገና የገነባነውና በዛ ላይ በእንቅስቃሴ ጥሩ ነበር ቲሙ ቢሸነፍም ከዛ በኋላ መከላከያ ላይ እንደገና በጣም ከኛ ማይጠበቅ ስህተቶችን ሰርተን እነሱ በእነሱ ሙለላንድ ተሸንፈን ከዛ በኋላ ነው የነቀነው ማለት ይቻላልና እነዛ አምስት ሳምንታቶች አንዳንዴ እግር ኳስ ላይ እኛን ያስተምር የሚፈልግ ነገር አለ በያስባለውና ያው ወደ አሰልጣኝነት ዘመን የከመጣው እንደዛ አይነት ሽንፈትም አጋጥሞኛ አቅም እንደዛ አይነት ጠንካራ ድልድልም አጋጥሞና አቅም ምክንያቱም አንዳንዴ አንድ ጠንካራ ስታገኝ ሁለተኛው ደግሞ ታች ያሉት ቲሞችን ስለምታገኝ በዛ ያጣሹ በዚህ ቲምሽን በዛ ትገነብያለሽና ማሸነፉ ቢሆን ደግሞ ቲሙ ይበልጥ ኮንፊደንሻል ይሆናል ምክንያቱም ጠንካራ ቲሞችን ያሸነፈ ሲሄድ ቡድኑ ወደ ሻምፒዮን መሄዱ አቅሙ ከፍ ነው የሚለው በተቃራኒው ውጤት ስታጭ ደግሞ ወደ ታች የመሄዱ እንትኑ ደግሞ የሰፋ ነው የሚሆነውና እንደዛ አይነት ልጆች ደግሞ ስትጂ በተለይ በወጣት ተጫዋቾች ሲበዙ ፍራቶችም በዛው ልክ ናቸውና የኛ አብዛኛው በወጣት ተገነባ ቡድን ነው የመጫወት እድሉ እየተቀየሩ የሚገቡ ቢሆኑም ወደ 70% ወጣት ልጆች ያሉበት ቡድን ነውና እነዚህ ውጤት ማጣታችን ግን ልጆቹ ላይ በጣም ትልቅ ተጽዕኖ ነው የፈጠረው በሰዓቱ ግን ያው በመነጋገር ሰፊው ውይይት በማድረግ የክለብ አመራሮችን መጥተው ያለውን ችግር ከተረዱ በኋላ በነዛ ሰዎችም ማረግ ያለብን ካደረግን በኋላ ከታ ወደ ቡድናችን ስራ ላይ እኛም በጣም ትኩረት አድርገን በቅርበት ቡድናችን ላይ በመስራት ልጆቹንም በግል በማናገር ወደ አሸናፊነት ተመልሰን ወደ ውጤት ጎዳና ተመልሰናልና ያንነዛ አምስቱ ሳምንታቶች ለኛ አስቸጋሪ ነበሩ። የመጀመሪያው አምስት ሳምንት ደግሞ እጅግ በጣም ጥሩ የነበረበት የመጨረሻው አምስት ሳምንት ደግሞ ለውጥ ያየንበት ያውን ምንንቀሳቀሰውን ጨዋታ መሰረት የጣልንበት ነውና እነዚህ የመጨረሻው አምስት ጨዋታዎች ደግሞ ቲማችን ከአደገኛው ክልል ወጥቶ በነጻነት እንዲጫወት ያደረገ ነውና ሲንጀምርም ድሬዳዋ ላይ ከፋሲል ላይ ጀመርነው እየመረን ወደ 78 ያለ ደቂቃ ላይ ነው በተቆጠሩ ሁለት ግቦች አንድ ለሁለት አንድ ግን በእንቅስቃሴ እጅግ በጣም የተሻለን ነበር ማሸነፍም የምንችለው ጨዋታ ስለነበር ከዛም በኋላ ነው የድሬዳዋ ጨዋታ ቀደም ስለገለጽኩልሽ ያንደኛ በተለይ 15ቱ ጨዋታዎችን በዛ መንገድ ነው ያሳለፍነውና ለዋሳሚም ለኛ ለአሰልጣኞችም ትልቅ ነገር ያየንበት አመት ነው ብዬ ነው ማስበው። በተለይ የዘራይ ሙሉ ቡድን ምን አይነት ነው ሲባል በመከላከሉ በጣም ጠንካራ እንደ ቀልድ ጎል የማይቆጠርበት ከጎል ከማስቆጠር በላይ መከላከሉ ላይ በጣም ጠንካራ ሐዋሳን ነበር በተደጋጋሚ አመታት ማየት የቻለውና እነዚህ ጨዋታዎች ተከታታዩን የጠራቸው ጨዋታዎች ከመሸነፍ ውጪ በቀላሉ ጎል የሚያስተናግድ መሆኑ ቡድኑ ሌላኛው በጣም ቡድኑን ሲያስተች የነበረ ነገር ነውና እንደውም አንዳንድ ሰዎች ምን ይሉ ነበር ምናልባት የሚሊዮን ግዢ የተጠና አይደለም የሚል ትችትም በብዛት ቡድኑ ላይ ይሰነዘር ነበር። ሚሊዮን የተለያዩ ክለቦች ጋር ስሙ በተደጋጋሚ ተያይዞ ይጠቀስ ነበር። ከዛ በኋላ መጨረሻው ሐዋሳ ነው መግባት የቻለውና ከ3 ወራት ከ4 ወር ቆይታ በኋላ ሲለያይ የሰው ሐሳብ ተከክል ነበር ወይ ወደሚለው አምጥቷል ሐሳቡንና የሱ ግዢ ባንተ የተጠና ነበር በትክክል ሚሊዮንን ያው ረጅም አመት ከኔ ጋር የቆየ ልጅ ነው በተለይ ሲዳማ ቡና ያለው ከአዲስ አበባ ከነማ ሱበዛ ሰዓት ላይ ሱፐር ሊግ በሚባለው ውድድር ሲጫወት ነበር ከዛ ያመጣውት ልጅ ነው በደንብ አቋሉ አቅሙን ከሁለት አመት በኋላ በጉዳት ከሲዳማ ቡና ወጣ እኔም ከሲዳማ በሶስተኛው አመት ስወጣ ከነ ጉዳቱ ነው አዳማ ላይ ይጂድኩት ልጅነና እንደውም አላፊነት ተወስጄ አዳማዎች ራሱ በፍጹም አይሆንም ሲሉ አላፊነት ተወስጄ ይዤው የሄድኩት ልጅ ነው በጣም አቅም እንዳለው አምናለሁ አዳማ ላይ ግን ቲሙን በጣም ውጤታማ ያረገ ተጫዋች ሆነ
መጨረሻ ላይ እንደውም እኔ ከወጣሁ በኋላ ወደ ሐዋሳ ከመጣሁ በኋላ ወደዛ ለማምጣት ጥረት አድርጌ ያው ክለቡ በሰዓቱ ከፍተኛ ለሱ የሚገባውን ገንዘብ በመስጠቱ አዳማ ቀርቷል። አዳማ 2 አመት ከቆየ በኋላ ከታ ከኔ ጋር ያው ከመጀመሪያውም ጀምሮ ያው ስለማቀው መስራትም ስለምፈልግ እሱም እኔም እንደዛው ልጁን ለማምጣት ጥረት ስናደርገ ነበርው ከአመት በፊት ስለነበር ተሳክቶል። መጨረሻ ላይ ያው ምናልባት ቅድሚያ ለኛ የሰጠው ከኔ ጋር ባለውም ነገር ነው። ምክንያቱም በጣም እንተዋወቃለን፣ ኳሊቲውን አውቃለሁ። እኔም ፈልገውንም ስለሚያቅ በመታቂው ሰው መስራት እና በማታቂው ሰው መስራት ልዩነት አለውና እሱ ምርጫ አድርጎ ነው የመጣው። ከመጣ በኋላ ግን ቲም ውስጥ ሱቅ አዳማ ሲጫወት ይዞት የመጣው ነገርና የኛ ቲም አጫወት ራሱን የቻለ አጫወት አለ። ያ መግባባቶች አልነበሩም አብሮት ከሚጫወቱ ልጆች ጋር። ስለዚህ ሚሊዮን በዛ ሰዓት በብሔራዊ ቡድን ተጫዋች ነው። ስለዚህ ያው ውስጥ መነጋገሮች በተለይ ዲፌንስ አካባቢ ላይ ከለለ ቲም ዋጋ ይከፍላል። ለዛ ነው በጣም ከኛ በማይጠበቁ ስህተቶች እየሰራን ጎሎች ሲቆጠሩብን የነበረውና ሳይጠና ቀርቶ ሳይሆን ከመጣ በኋላ ግን ያደረገው ነገር እንደምንፈልገው አላገኘ ነው። ያ ምንድነው እሱ ራሱ እዛ አዳማ ቤት ሲጫወትበት የነበረው አጫወት ምናልባት ተጽኖ ፈጥሮበታል ብዬ አምናለሁና እዚህ ከመጣ በኋላ ግን እንደምንፈልገው አልሆነም። ግን ለማስተካከል ጥረት እያደረግን ባለ ሰዓት ላይ አለመግባባቶች ሲኖሩ የሱ እንቅስቃሴ እንደምንፈልገው አለመሆኑ ቲም ውስጥ ደግሞ አንድነት እንዲጠፋ መሆኑ የግድ እሱ ላይ ውሳኔ እንድንወስን አድርጓልና መጨረሻ ላይ ከሱ ጋር በመነጋገር ነው። እሱም ክለቡ መጥቀም አልቻልኩም፣ ስለዚህ ክለቡን ብለቅ የሚል ሐሳብ አቀረበ። ክለቡም ደግሞ በሱ እንቅስቃሴ ደስተኛ ስላልነበር በዚህ ንግግር መሃል ነው እሱም የወጣውና ከወጣ በኋላ ያው ያሉን ልጆች አንድ ወጣት ልጅ ነው አንድ የሱ ተጠባባቂ በእነዚህ ልጆች ነው የጀመርነውና የሚሊዮን እዛ ጋር ሳይጠና የመጣ ሳይሆን ከመጣ በኋላ ግን ቅድም እንደ መስፍን እንዳነሳሁት ማለት ነው። አሁን መስፍን ላይ ብዙ ነገር ተብሎ ነበር አንደኛ ዙር ላይና አንዳንዴ ስትመጪ እንዳሰብሽው ላይሆን ይችላል። ሚሊዮን ደግሞ እንደጠበቀው ቡድኑ አልሆነለትም ይያስባለውና በዚህ መሃል ያው እሱም እየጠፋ መምጣቱ ለኛም ሳይጠቅም መቆየቱ ከሱ ጋር አንድን ላይ አርጎናልና የዲፌንስ ቅድም ላነሳሽው ነገር ቲማችን ሞር ዲፌንስ ያደረገ ጠንካራ እንደሆነ የሚታወቀው ምንድነው እንደ ቡድን ነው የምንጫወተው። ምክል የምንከላከለውም እንደዛ ነው። የኔ ቡድን ብዙ ጊዜ በተለይ ሐዋሳ ከመጣ በኋላና ሲዳማ ያለው የሰራሁት ቡድን የተለያየ ነው። የሐዋሳውን ቡድን የሰራሁት ምክንያቱም ስጀምሪ በዛው አካባቢ ልጆች ነው ብዙ ልጆች የነበሩ ስለነበሩ ቲሙ ሳይፈርስ ባሉ ልጆች ትጀምሪና የሚጨምሩ ልጆችን ነው የምትጨምሪውና ስጀምር ለዛ ጫወት ከሲዳማ እንዲወጣ ያደረገኝ ሐዋሳ ራሱ የሆነ ጫወት ስላለው በክለቡ እሱ መሰረት አድርጌ ነው የጀመርኩት። ስለዚህ ምንድነው ይሄ በጋራ የሚያጠቃ በጋራ የሚከላከል ቡድን ኳስ ሲያጣ ከኳስ ጀርባ አሁን የምናየው ዘመናዊ እግር ኳስ ሁል ጊዜ ቲሞች ኳስ ሲያጡ ከኳስ ጀርባ ነው የሚሆኑት። ኳስ ሲያገኙ በጋራ በእነሱ በሚፈጥሩት ስፔስ በፍጥነት የሚሄድ ቡድን፣ ፈጣን አጥቂዎችን ምርጫ የማድረግ ዲፌንስ ላይ በቅብጠት ሜዳው ላይ ያንሸራሸረ የሚቆይ ሳይሆን ቶሎ ተቃራኒ ቲም ሜዳ ላይ የሚገባ ቡድን እኔ መገንባት ፈልገውና በነዛም ምስጫወታዎች እሱን አለማየቴ ዋጋ አስከፍሎናል። ግን ወደዛ ነው አሁንም የመጣ ነው፣ ወደ አጫወታችን የመጣ ነው። ሙሉ በሙሉ ባይሳካልንም ግን ከነበረው ከመጀመሪያው ወደ 70-80% አሁን ወደምንፈልገው አጫወት መጥተናል። ጎል ጋር ቶሎ እንደርሳለን። የጎል አጋጣሚዎች በጣም እንፈጠ ጎሎች እናገባለን። ቅድም ላነሳሽው አሁን ጎል ከሚያገቡ ሊጉ ላይ በዳታ ስናየው ሶስተኛ ነን ጎል ከሚያገቡ ቡድኖች። አንደኛ ባንክ ነው፣ ሁለተኛ ጊዮርጊስ፣ ሶስተኛ እኛ ነን። ጎል ከገባባቸውም በተቃራኒ ሆነን ብዙ ጎሎች ያስተናገደ ቡድን ነው። ስለዚህ ዲፌንስ ፓርታችን ጥያቄ ምልክት ውስጥ ነው ማለት ነው። ከልጆቻችን ጋር የሚያወራ ነው እሱን ነው። ጎል እናገባለን፣ ጎሎች ይቆጠሩብናል። ባይሆንማ የተሻለ ደረጃ ላይ እንኖር ነበር። አሁንና እንደውም ዘንድሮ የመከላከል ሀሳባችን ትንሽ ፈርሶብናል ብዬ አስባለሁ። ያም የሆነው መጀመሪያ ሰርተን በነበረው በነ ሚሊዮን ሰርተን ስለነበርን ምክንያቱን ያንን ለመተካት ጊዜውም
የለም ተጫዋቹም በዚህ ሰዓት ስለሌለ ባሉ ልጆች ነው የጀመርነውና ቲም ሲፈርስ እንደ አዲስ መስራት ተዋጋ አስከፍላል። እውነት ለመናገር ግን እንደዛም ሆኖ ግን ቶሎ ሳንጠፋ ተመልሰናል ብዬ አስባለሁና እንደ ቡድን የሚከላከል ቡድን ነው እኔም ሰራው ከዛ ውጪ በተለይ ከሜዳው ቶሎ በፍጥነት የሚወጣ ካውንተር አታክን ምርጫ ማረግ ቡድን ነው በተለይ አሳ ላይ ሰራውትና ወደፊት ሌላ ጋር ሲሄድ ወይ መንገድ ይጫወታል ወይ ቲሙ አጫውት ምን ይመስላል የሚለውን ወደፊት እና ይሆናል አሳ ላይ ስካለው ድረስ በዚህ መንገድ ይጫውታል ብዬ ነው ማስበው። አጥቂ አሊ ሱለይማን ምናልባት የጥሎ ማለፉ ጨዋታ መቻል ያስቆጠራቸው 3 ጎሎች በፕሪሚየር ሊጉ መነሳሻ ሆኖለታል ብለው የሚያምኑ አሉ። ከዛ በፊት ሙጂብ ቡድን ውስጥ በነበረ ሰዓት አሊ ሱለይማን በዛ ልክ የቡድኑ ማጥቃት ላይ ይሄንን ያህል ተጽዕኖ ሲፈጥር ታይቶ አይታወቅምና ልክ ሙጂብ ከወጣ በኋላ ለአሊ በጣም የተመቸው ነው የሚመስለው እና ያ ጨዋታ ነው አሊን ወደ ጎል አስቆጣሪነት የመለሰው ብለው የሚያምኑ ሰዎች አሉ። አንተ በሷ ሰብ ተስማማለህ?